ስሜ ተናኝ ኃይሉ ባላልሁኝ የመጣሁት ከዚሁ ከደብረ ዘይት ቀበሌ 07 ነው። እኔ የሆነልኝ ነገር እዚህ መጥቼ አይደለም፣ በህልሜ የእግዚአብሔር ሰው ጸልዮልኝ ነው። እና ሲጸልይልኝ በዘይት እዚህ ጋር ቆሜ ይመስለኛል ተፈተሻል ይለኛል፣ እና ወደ ሌላ ሰው ያልፋል። እኔ ግን በዛ ነገር አረካም። እኔ ተፈተሻል ብቻ ሳይሆን የሆነ አካል የለበሰ ነገር ነው ምናምን እያልኩ ብቻዬን አጉረመርማለሁኝ። ይመለስና አሁን እኮ ነው የተፈታሽው ይለኛል። አሜን እላለሁ፣ ግን አሁንም አረካሁም። ይሄ የሚሆነው ሮብ ቀን ለሐሙስ አጥቢያ ነው። አርብ ቀን ልክ 9 ሰዓት አካባቢ የሆነች ሕፃን ልጅ ቃንጭ ብለን ወደ ቤት ስንልካት ስትገባ የሆነ ትልቅ ነገር ቤት ውስጥ ይንቀሳቀሳል ትላለች። ምንድን ነው የምታወራው እቺ ብዬ ውሃ በሃይላንድ ልጠጣ ያስኩት ነበር። ስገባ እኔ እንደዛ አይነት እባብ በቴሌቪዥን እንጂ በሆነ አይቼ አላቅም። ስለ እውነት ለመናገር ግማሽ ፓርቱ ከግርግዳ ውስጥ አልወጣም፣ ግማሽ ፓርቱ ተዘርግቷል። ቢያንስ ከአንድ ሜትር ተኩል በላይ የሚሆን ቁመት ያለው እባብ ነው። ከዛ በኢየሱስ ስም ብዬ ያንን ውሃ ነው የጨመርኩበት። ይዘልና እንዲህ ተወንጥፎ ፌስታል ይነክሳል ያ እባብ። ከዛ የጎረቤት ሰው ጠራና ና ስለው አካፋ ይዞ መጥቶ 3 ቦታ ተቆርጦ ነው የተጣለው። ግማሹን ፓርት ከግርግዳ ውስጥ በእጃችን ነው ጎትተን ያወጣ ነው። እና በህልሜ ተጸልዮልኝ እግዚአብሔር እንዲህ አይነት ድንቅ ነገር ከዚህ በላይ መፈታ። አረ ለጌታ ለኢየሱስ ክርስቶስ ክብር ይሁን። እግዚአብሔር ድንቅ ነገር አደረገልኝ። የጌታ መንፈስ አሜን። የሚገርም ነው። በህልም የኔን ፊት ተጠቅሞ የመጣው የእግዚአብሔር መንፈስ ነው። በህልም መጥቶ ጌታ ኢየሱስ ክርስቶስ ቤቶ ያለውን ነገር ፈታኝ። ስላየ እግዚአብሔር አምላክ እንደፈታት ነገራት። በአይኗ ደግሞ ሊበላት ተልኮ የመጣውን ዘንዶ ጌታ ቀጠቀጠው። አቤት ጌታ ስሙ የተባረከ ይሁን። አሜን። የሚጠነቀቅልን ጌታ አለ። ለጌታ ከፍ ያለ እልልታና ጭብጨባ። አሜን። ኢየሱስ ይባረክ። አሜን። እግዚአብሔር አምላክ ሲሰራ የባሪያዎቹን መልክ በአካልም ይጠቀማል፣ በህልምም ይጠቀማል። አሜን። ብዙዎቻችሁ እዚህ ውስጥ ምስክርነት እንዳላችሁ አውቃለሁ። በህልም አኖይንቲንግ ቲቪ ቻናልን አይታችሁ በእኔ ምስል መጥቶ ብዙ ነገር ያደረገላቸውን ሰዎች ምስክርነት ሰምቻለሁ። እግዚአብሔር ሲጠቀም በባሪያዎቹ እንደዚህ ይጠቀማል። ዛሬም ለአንድ ሰው ቃል አወጣለሁ፣ ወይ በአካል ወይ በህልም ወይ ብቻ በሆነ ነገር ኢየሱስ ክርስቶስ ተአምራት ያደርግላቸዋል። አሜን። እስኪ አንድ ሰው ጮሆ አሜን ይበል። አሜን። ተግባራዊ ነገር በህልሙ አየችው። እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ ይባርክሽ እህቴ። አሜን። ዋው። ከዛ እሁድ ቀን መጣሁኝ እዚህ ልመሰክር ነበር። ያው ሁኔታዎች አልተመቻቹም፣ ተመልሼ ሄድኩኝ። ግን በዛን ቀን የመጣው መልእክት ወደ እናንተ የተላከ ክፉ ወደ ራሱ ተመለሰ የሚል ነበረ። አሜን ብዬ ቃሉ የኔ ነው ብዬ ይዤ ወደ ቤቴ ገባሁኝ። ደግሜ ለመምጣት ሁኔታዎች አልተመቻቹልኝም ነበረ። አሁን ደግሞ ከ3 ቀን በፊት ያንኑ እባብ በህልሜ እያነሳው ስቀጠቅጥ አልሞት ብሎኝ በጣም በረዥም ሰዓት መመታት ሲሞት አይቼ ባለመመስከሬ ነው ብዬ ዛሬ ደግሜ መጣሁኝ። እግዚአብሔር አምላክ የተባረከ ይሁን። አሜን። አጨብጭቡ ለጌታ። አሜን። እጆቻችሁን ዘርጉ። በጌታ በኢየሱስ ስም በሉ፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም ተብሎ እንደተጻፈ አሜን። ክፉ ነገር አሜን እንዳይገባ አሜን፣ መቅሰፍት አሜን እንዳይነካሽ አሜን፣ የከለከለው አሜን ጌታ ነው አሜን። በኢየሱስ ደም ተሸፍነሻል። አሜን። እግዚአብሔር አምላክሽን አመስግኚ። አሜን። እልል እያላችሁ ለጌታ ክብር ሸኙ። ጌታችን ተባረኪ። እግዚአብሔር ይባርክሽ።